ውድ አድማጭ ተመልካቾቼ ዛሬ አንድ ነገር ላሳያችሁ ትምህርታዊ ቪዲዮዬን ከመጀመሬ በፊት አንድ ነገር እዚህ ጋር ላሳያችሁ ነው። በትክክል እያገኘነው አይደለም የምትልከውን ነገር ያላችሁኝ አላችሁ። ሞዴል ጥያቄዎችን አላገኘንም ያላችሁኝም አላችሁ። ስለዚህ እነሱን በደንብ ሁሉንም ያሉበትን ለማግኘት መጀመሪያ ዩቲዩባችሁን ክፈቱ። ከዛ ዩቲዩቡ ላይ ከገባችሁ በኋላ እዚህ ቦታ ላይ አምፕሊፋየር ኤጁኬሽናል ሴንተር ብላችሁ ጻፉ። እኔ ይሄውና እዚህ ጋር ጽፌዋለሁ። እዚህ ጋር የምታዩት ማለት ነው ፍለፊት አምፕሊፋየር ኤጁኬሽናል ሴንተር ብላችሁ ጻፉ። ከዛ ሰርች አድርጉት። ሰርች ካደረጋችሁት በኋላ ይሄ ሎጎ ይመጣላችኋል። ኤ የምትል አምፕሊፋየር ኤጁኬሽናል ሴንተር ይላል። አምፕሊፋየር ኤጁኬሽናል ሴንተር የምትለዋን ክሊክ አድርጉ። አምፕሊፋየር ኤጁኬሽናል ሴንተር ክሊክ ካደረጋችሁ በኋላ አምፕሊፋየር ኤጁኬሽናል ሴንተር ግሬድ 9 አፕ ቱ 12 ፉል ፊዚክስ ኮርስ ይላል። እዚህ ውስጥ ገብታችሁ ፕሌሊስት ውስጥ ክሊክ አድርጋችሁ አሁን ሁሉም እዚህ ውስጥ አሉ ማለት ነው። ፕሌሊስት ውስጥ በመማሉ ለምሳሌ ይሄ መጀመሪያ ላይ የምታዩት የ12ኛ ክፍል ሞዴል ኤግዛም ነው። እዚህ ውስጥ አሉላችሁ። ሞዴል ኤግዛም ነው። አራት ሞዴል ኤግዛሞች አሉ። ሁሉንም ምዕራፍ ያካተቱ ናቸው። በነገራችን ላይ የተወሰነ የቀሩኝ አሉ። እነሱን ደግሞ በቅርብ ልኬ ጨምርላችኋለሁ። እዚህ ውስጥ 12 አለላችሁ። የ11ኛ ክፍል ከሆናችሁ 11 አለ። ለምሳሌ የ12ኛ ክፍል ከሆናችሁ እዚህ ውስጥ ገብታችሁ ሙሉ በቀኝ በኩል ያሳያችኋል። ሙሉ በቀኝ በኩል እዚህ ጋር የላኳቸው ቪዲዮ ይጠቅላላ አሉላችሁ። ሙሉ አለ ማለት ነው። እንደዚሁም የ11ም የ9ም የ10ም የሁሉም ክፍል ደረጃ አለላችሁ ማለት ነው። ሁሉም አለላችሁ እዚህ ውስጥ። ይሄው ግሬድ 10 ታች አለ፣ ግሬድ 9 ግሬድ 11ም አለ። ሁሉንም በዛ በምትፈልጉት ርዕስ፣ በተለይ 12ኛ ክፍል መከለስ ከፈለጋችሁ የሆነ ጥያቄ የሚከብዳችሁ ከሆነ መጽሐፋችሁ ላይ ስትሰሩ የከበዳችሁ ያስቸገራችሁ ጥያቄዎች ካሉ እኔ ሁሉንም ጥያቄዎች ሶልቭ እያደረገው ስለመጣሁ ምንም የተውኩት ጥያቄ ስለሌለ መጽሐፋቸው ላይ ያለው በምፈልጉት ቦታ ላይ ፈልጉት፣ በፕሌሊስት ውስጥ ማለት ነው። አመሰግናለሁ። ሰላም ጤና ይስጥልኝ። ስሜ ሚስተር ጋሻው እባላለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ግሬድ 11 ፊዚክስ ቪዲዮ ቲቶሪያል ዩኒት 7 ኒኩለር ፊዚክስ ፓርት 80 ነው። በባለፈ እንግዲህ አፕሊኬሽን ኦፍ ራዲዮ አክቲቪቲ አስተምሪያችሁ ነበረ። ስለ ራዲዮ አክቲቭ ጠቀሜታ በተለይ ስራ ላይ አፕሊኬሽኑ በዋናነት ለምን ይጠቅማል የሚለውን ሁለት ነገሮችን ወስጄ አስረድቻችሁ ነበረ። እሱም በሕክምና በሜዲሲን ላይ እና እንደዚሁም ሁለተኛው ደግሞ በራዲዮ አክቲቭ ዴቲንግ ላይ ማለት ነው። እንግዲህ ከዛ የተወሰነ ሀሳብ አግኝታችኋል ብዬ ተስፋ አደርጋለሁ። ዛሬ ሪቪው ኩዌሽን 7.3 ኮንተንቱ ሪቪው ኩዌሽን 7.3 ነው። ከዛ በፊት ግን በቀጥታ ወደ ጥያቄው ከመግባቴ በፊት ጥያቄ የጠየቃችሁኝ አላችሁ። ጥያቄያችሁ ሞር ግልጽ ባይሆንልኝም ጋማ ፓርቲክል ነው ወይ ለማለት ይሁን የተወሰነ ጥያቄ መጥቶልኛል። ምናልባት ጋማ ፓርቲክል ራሱ አይባልም ሲባል ጋማ ሬይ ነው የሚባለው። ጋማ በፓርቲክል ደረጃ እንደማናገኘው ነግሬያችኋለሁ። በፓርቲክል ደረጃ ያሉት አልፋ እና ቤታ ናቸው። ምክንያቱም አልፋ ማለት ባለ ሁለት ፖዘቲቭ ሁለት ቻርጅ አለው። ቤታ ማለት ፕላስ ኦር ማይነስ ኔጌቲቭ ወይም ፖዘቲቭ ቻርጅ አለው ብያችኋለሁ። ቻርጅ አለው ማለት ፓርቲክል አለው ማለት ነው። በአተሚክ ፓርቲክል የምንላቸው ኤሌክትሮን፣ ፕሮቶን ወይም ኒውትሮን ናቸው። እነዚህን የሚይዝ ከሆነ ፓርቲክል ነው ማለት ነው። አልፋ እና ቤታ ናቸው ይህንን የሚያሆኑ ወይም ያላቸው። ጋማ ግን ሬይ ነው። በፓርቲክል ደረጃ ፓርቲክል ተብሎ ራሱ አይጠራም ጋማ ማለት ነው። ጋማ ፖዘቲቭሊ ቻርጅ አይደለም፣ ኔጌቲቭሊ ቻርጅም አይደለም፣ ልክ እንደ ኒውትሮንም አይደለም። ስለዚህ ይለያል። በባለፈም ተደጋጋሚ ቪዲዮ ላይ እንዳነሳሁት ጋማ ሬይ ነው ወይም ኤሌክትሮማግኔቲክ ዌቭ ነው። በሱ እንደተረዱት ነው የምፈልገው።
Gamma ምንድን ነው መሰላችሁ የሚያደርገው? Gamma በዲኬ ላይ ማለት ነው ወይንም በራዲዮአክቲቭ ፕሮሰስ ላይ ምንድን ነው መሰላችሁ የሚያደርገው ወይንም በራዲዮአክቲቪቲ ላይ ምን ይሰራል መሰላችሁ? አልፋ የሚያደርገው ያው ፖዚቲቭ ቻርጁን ተጠቅሞ ነው ዲኬ የሚያደርገው። ቤታም ያ ማይነስ ወይንም ፕላስ ኦር ማይነስ የተባለችውን ቻርጁን ወይንም ያለውን ቻርጅ ተጠቅሞ ነው። ጋማ ምንድነው መሰላችሁ የሚያደርገው በዲኬ ፕሮሰስ ላይ ወይም በራዲዮአክቲቭ ፕሮሰስ ላይ የጋማ ስራ ምንድነው? ምን ያደርጋል ዲኬ እንዲሆን? በቀጥታ በጣም ከፍተኛ የሆነ ቢም ወይም ፎቶን ብርሃን ማለት ነው በአተሚክ ኒኩለስ ውስጥ በመልቀቅ ምክንያቱም ጋማ ፔኔትሬት የማድረግ አቅሙ ከሁሉም በተሻለ ወይም ከላይ ከነገርኳችሁ ከሌሎቹ ዲኬዎች በተሻለ በማቴሪያሎች ላይ ፔኔትሬት ማድረግ ይችላል። ፔኔትሬት ማለት ያው ማለፍ ነው፣ ማቴሪያሎቹን ማለፍ ይችላል። ይሄ ኒኩለስ ውስጥ የገባ ከፍተኛ የሆነ ፎቶን ወይም ብርሃን ከፍተኛ ኢነርጂ አለው። ይሄ ከፍተኛ ኢነርጂ ደግሞ በኒኩለስ ውስጥ ከፍተኛ ኤሌክትሮን ወይም ኤሌክትሮኖች እንዲፈጠሩ ወይም እንዲንቀሳቀሱ ያደርጋል ማለት ነው። ይህ ከተንቀሳቀሱ በኋላ የተለየ አቶሚክ ነምበር ይፈጠራል ማለት ነው በውስጥ ላይ። ስለዚህ የአቶሚኩን ወይም የማቴሪያሉን ፕሮፐርቲ ያስቀይሩታል ማለት ነው። ይህ ነው ዲኬ የምንለው፣ ከአንድ ማቴሪያል ወደ ሌላ ማቴሪያል ቼንጅ ማድረግ ማለት ነው። ይህ ፕሮቶኑ ቼንጅ ይሆናል ማለት ነው በዚህ በስትሮንግ የሆነ ላይት አማካኝነት። አሰራሩ በተመለከተ እንደዚህ ነው የሚያደርገው። ልክ ቻርጆች ሄደው አይደለም ሌላ አቶሚክ ሌላ ሪአክሽን የሚፈጠረው፣ ብርሃኑ ብቻ በራሱ ብርሃኑ ይሄ ስትሮንግ የሆነው ፎቶን ኢነርጂ ውስጥ በመግባት ከፍተኛ ኤሌክትሮኖች እንዲንቀሳቀሱ በማድረግ ቻርጅድ እንዲሆን፣ በተለይ ኒውትሮኑ ኒውትሮን ባዶ ቦታው ማለት ነው ቻርጅድ እንዲሆን በማድረግ አቶሚክ ነምበሩን እንዲቀየር ያደርግናል። ወደ ሌላ ማቴሪያል ዲኬ ይሆናል ማለት ነው። ሂደቱ በዚህ ነው። ለየት የሚያደርገው ነገሩ ይሄ ነው ማለት ነው። ጋማ ሬ እንደ ሌሎቹ የማይሆንበት ምክንያት ማለት ነው። ስለዚህ ሬ እንጂ ፓርቲክል አይደለም ለማለት ነው። ይሄን ካልኳችሁ እንግዲህ ሌላም ጥያቄዎችን የጠየቃችሁኛል፣ ቶሎ የሚቀጥለውን ቶሎ ስራልን ያላችሁኛላችሁ፣ ያው በፍጥነት ለመስራት ጥረት እያደረኩ ነው። አልፌ እናንተ የጠየቃችሁትን እንዳልሰራ ደግሞ ጥያቄ አትለፍ የሚሉም የተለያዩ ጥያቄዎች አሉ። የሁሉንም ጥያቄ ለመመለስ ስባል ይህንን ሪቪው ኩዌሽን ሰራለሁ ማለት ነው። ዛሬ ያው ባላችሁ ጊዜ ልክላችኋለሁ፣ ያን የቀረውንም ግድ የለም ያን ያህል አያስጨንቅም። ስቴት ሰም ዩዝ ኦፍ ራዲዮ አክቲቭ አይሶቶፕ ይላል። የመጀመሪያው ጥያቄ ስቴት ሰም ዩዝ ኦፍ ራዲዮ አክቲቭ አይሶቶፕ ይላል። ስለ ዩዙ ወይም አፕሊኬሽኑ ባለፈ ስለነገርኳችሁ አፕሊኬሽኑ እሱን መመለስ ትችላላችሁ። አንደኛው በሜዲሲን ላይ ነው። ያው ኦልሬዲ ተመልሷል፣ ቪዲዮውን በደንብ ማየት ነው። ለምሳሌ ሜዲሲን ላይ ኮባልት 60 ይሄ ከፍተኛ የሆነ ራዲየሽን የሚፈጥር ነው፣ ወደ ካንሰር ላይ ማለት ነው በጋማሪ አማካኝነት። ኮባልትን የምታውቁት ማን ላይ ነው? ጋማሪ ላይ ያለ ራዲዮ አክቲቭ ኤለመንት ነው፣ ወይም ጋማሪን ፕሮዲውስ ማድረግ የሚችል ራዲዮ አክቲቭ ኤለመንት ነው። ሌላው ይህ አይሶቶፕ እንግዲህ ለትሬሰር ቼክ ማድረጊያ ወይም ዲያግኖሲስ ለህክምና፣ በአጠቃላይ እንግዲህ ራዲዮ አክቲቭ አይሶቶፖች ለሜዲሲን አንደኛው ሲሆን፣ ሁለተኛው ደግሞ ለራዲዮ አክቲቭ ዴቲንግ ትክክለኛ እድሜ። ራዲዮ አክቲቭ ዴቲንግ የምንለው በተለይ እነዚህን ጂኦሎጂካል የሆኑ ነገሮችን ለማጥናት ነው፣ ወይም እድሜያቸው ስንት እንደሆነ ለማረጋገጥ ነው። አለቶች ሊሆኑ ይችላል፣ ቅሪተ አካል ሊሆን ይችላል። ይህ ጂኦሎጂካል የምንለው ከመሬት ውስጥ ተቆፍሮ የሚወጡትን በተለይ እድሜያቸው ለማወቅ ይጠቅመናል። ሁለት አይነት መንገድ በባለፈ ተጠቅም ያለው በባለፈ ከተጠቀምኩት ውስጥ ለምሳሌ ካርበን 14 እና አርገን 40 እነሱን ለሉሲ ተጠቅሚያቸው ነበረ። ሉሲ ከካርበን 14 ትበልጣለች፣ ወይም እድሜዋ ካርበን 14 ከሚያየው ከዲቴክት ከሚያደርገው በላይ ነው። አርገን
አርባ ደግሞ ከሱ በታች ነው። ስለዚህ በትልቁ መፈለግ እንደሚቻል ሁሉ በባለፈ ነግሬያችሁ ነበር። ሌላኛው ሁለተኛ ጥያቄ why may a radioactive source be injected into a patient? ለምንድን ነው ኢንጀክት የሚደረገው? በባለፈ እንግዲህ ካስተማርኳችሁ ውስጥ እነዚህ radioactive element ወደ ሰውነታችን ውስጥ በሶስት መልኩ ይሰጣሉ ብያለሁ። አንደኛው በኢንጀክተር ነው። ኢንጀክት ማለት ትክክለኛ በሽታው ያለበት ኦርጋን ላይ በመርፌ ሊሆን ይችላል፣ በመርፌ መልክ ወይም በሌላ ሲስተም እነዚህን ራዲዮ አክቲቭ ኤሌመንቶችን ኢንጀክት ወይም ራያቸው ላይ እዛው በሽታው ላይ በማጠብ በማድረግ ወይም በማስነካት ማለት ነው። ሌላኛው ደግሞ በሽታ ነው። ሁለተኛው ደግሞ ስዋለው ወይም በቀጥታ በመዋጥ ማለት ነው። መድኃኒቱን በመዋጥ ወደ ሆዳችን ማለት ነው። ስለዚህ በሽታው ያለበትን ቦታ ሄዶ ፈልጎ ዲቴክት ማድረግ እንዲችል ወይም ዲያግኖሲስ ማድረግ እንዲችል ማለት ነው። ዘ ዲያግኖሲስ ኤንድ ትሪት ኤ ዋይድ ቫራይቲ ኦፍ ዲዚዝ ሞር ኢፌክቲቭሊ ኤንድ ሴፍሊ ባይ ሲይንግ ሃው ቱ ዘ ዲዚዝ ፕሮሰስ አልተር ዘ ኖርማል ፈንክሽን ኦፍ አን ኦርጋን ማለት ነው። በዋናነት ስራው እንግዲህ ኢንጀክት የሚደረገው ለዚህ ፐርፐዝ ነው ማለት ነው። ለዲያግኖሲስ ለትሪት ዋይድ ቫራይቲ ኦፍ ዲዚዝ ተለያዩ ዲዚዞች እኔ ለምሳሌ አንድ 9 የሚሆኑ ራዲዮ አክቲቭ ኤሌመንቶችን ነግሬያችሁ ነበር። ለተለያየ ተግባር እንደሚሆኑ ምዛው ጭምር በባለፈ ስለያያችሁት እሱን ማስተዋወስ ነው ያለባችሁ። ሌላኛው ሶስተኛ ጥያቄ what are radioactive tracer used for? ለምን ይጠቅማል? ይሄ ከላይኛው ጥያቄ ጋር ኦልሞስት ተመሳሳይ ነው። radioactive tracer are used in imaging test that help find the problem inside the body ማለት ነው። በሰውነታችን ውስጥ ያለው radioactive tracer በውስጥ ብቻ ሳይሆን እንግዲህ ምንድነው በባለፈ ክላስ ፈርጌ የነገርኳችሁ በሰውነታችን በውስጥ በኩል እንደዚሁም በውጪ ለምሳሌ ቆዳ ቢባል የቆዳ ካንሰር ወይም የቆዳ ህመም ቢባል ቆዳችን ያለው ውስጥ አይደለም ከውጪ ሰውነታችንን ሸፍኖ የሚገኝ ነው። እዚህም ቦታ ላይ ያው ትሬስ ማድረግ ይችላል። ሌላው በሁለት መልኩ ስናይ አንዳንዶቹ በቀጥታ ወደ ውስጣችን በመድኃኒት መልኩ በመውሰድ ሲሆን አንዳንዶቹ ደግሞ ሊክ በሽታውን ዲቴክት ለማድረግ የሚጠቅሙ ኢሜጂንግ ማሽኖችም አሉ። ከነዚህ ራዲዮ አክቲቮችን የሚጠቀሙ ማለት ነው። እነሱን ማየተን ነበር። ዞሮ ዞሮ እንግዲህ ያው ትሬስ የሚያደርገው ኢሜጅ በማውጣት ማለት ነው። በማሽኑ ከሆነ በቀጥታ ኢሜጅ የታመመውን ወይም የተጎዳውን አካል የጉዳቱን ሁኔታ በደንብ ለማረጋገጥ ይጠቅማል። አራተኛ what is radioactive dating? Explain how it works. በባለፈው በሁለተኛ ራስ ላይ ያየነው radioactive dating ነበር። የመጀመሪያው በሜዲሲን ላይ application of radioactive medicine። ሁለተኛው እንግዲህ ከዛ ውስጥ ከradioactive application ሁለተኛው radioactive dating ነበር። Explain how it works. እንዴት እንደሚሰራም አሳዩ ነው። እንደሚሰራ አሰራሩ ሁለቱም በባለፈው ስጄ ስላሳዩአችሁ አዲስ ነገር አይደለም። Radioactive dating is the method of dating rock and mineral using radioactive isotope. በራዲዮአክቲቭ አይሶቶፕ ወይም በራዲዮአክቲቭ ኤሌመንቶች አማካኝነት ነው። ስለዚህ radioactive dating ማለት ይሄ ነው። ምን ማወቅ ነው? የሮኩን ወይም የሚኒራሉን ቀደም እንደነገርኳችሁ የጂኦሎጂካል የሆኑ ነገሮችን ከመሬት ተቆፍሮ የሚወጡ ሚኒራል ሊሆን ይችላል ሮክ ወይም ቅሪተ አካሎችን ለማወቅ እድሜያቸውን ወይም ጊዜያቸውን ለማወቅ ነው። Radioactive dating is a method utilize እንግዲህ እንዴት ይሰራል ለምንለው utilize radioactive element to calculate the age of geological material ማለት ነው። geological material ለምሳሌ ካርበን 14ን የባለፈው ማንሳት ትችላላችሁ። አርገን 40 መውሰድም ይቻላል። እንዴት እንደሆነ ሂደቱን ፕሮሲጀሩን እዛ ላይ በደንብ ስለገለጽኩላችሁ ማለት ነው። ለምሳሌ የሉሲን ለማረጋገጥ የሉሲን እድሜ በካርበን 14 ምንድን ነበር ያደረግነው? ካርበን 14 ማለት በሁሉም ህይወት ያለው ነገር ውስጥ የሚኖር ነው አለ። ህይወት ያላቸው ነገሮች ሲሞቱ ወይም ህይወታቸው ሲቋረጥ እጽዋት፣ እንስሳት ወይም የሰው ልጅ ሊሆን ይችላል በቀጥታ ከኢንቫይሮንመንት ጋር ወይም ከሌላ ካርበን ጋር የሚኖራቸው ግንኙነት ሲዚስ ወይም ይቋረጣል ብለናል። ከተቋረጠ ደግሞ ምንድነው የሚሆነው? ራሱ ውስጣቸው ያለው ካርበን ብቻ ዲኬይ ወይንም እየተከፋፈለ ዲኬይ ማለት መበስበስ ነው። መበስበስ መከፋፈል መቆራረጥ ማለት ነው። ይሄዳል እስከ ምን ድረስ? እስከ 9 ሃፍ ላይፍ ማለት ነው። የካርበን 14 ሃፍ ላይፉ 5730 አመት ነው አልንና በ9 ሃፍ ላይፍ የሉሲ አመት ቼክ ሲደረግ
ካምሳ ምናምን አመት በላይ ካምሳ ሺ አመት በላይ የሉሲ አመት ሆኖ ተገኘ ማለት ነው። ይህ በሚሆንበት ጊዜ በካርበን 14 ማረጋገጥ ስላልቻልን በአርገን 40 ደግሞ እንዲረጋገጥ ተደርጎ ወደ 3.23 ሚሊዮን አመት እንደሆነ ተረጋግጧል ማለት ነው። ስለዚህ ይሄንን እንደዚህ እየተደረገ ካልኩሌት ይደረጋል። እንግዲህ 50 ሺህ እስከ 60 ሺህ ሆኖ በካርበን 14 ማረጋገጥ እንችላለን ማለት ነው። ሂደቱ ይሄ ነው። በተለይ ህይወት ያላቸው እና ድሮ ህይወት የነበራቸው አሁን ላይ ቅሪታ አካላቸው ማጥናት ቢያስፈልግ ማለት ነው። Each radio isotope has a unique decay process that occur at an even and continuous rate ማለት ነው. unique decay process ስለዚህ ካርበን 14 የተጠቀመውና አርገን የሚሄድበት የራሱ half life ራሱ ይለያያል። unique የሆነ decay process አላቸው እያንዳንዳቸው። በባለፈ 9ን እንደንቁልቁል ስለተጠቅስላችሁ አንዱም ካንዱ ጋር ይገናኛል። ሁሉም የራሳቸው አንዳንዱ በደቂቃ አንዳንዱ በቀን አንዳንዱ በሰዓት እንደውም ከተጠቀስኩላችሁ ውስጥ ካርበን ከፍተኛው ካርበን 14 5700 ነበር። ያልተጠቀስኩላችሁ ኤሌመንቶችም አሉ ግን እድሚያቸው በጣም በቢሊየን የሆነ ሃፍ ላይፋቸው ማለት ነው። እነሱ ነው። ስለዚህ በዚህ ፕሪንሲፕል ይሰራል። መለስ ብላችሁ ቪዲዮውን ይዩትና ሁለቱን እንደምሳሌ ተጠቀሙት። አምስተኛ ጥያቄ inject radioactive source can be used to tracer to make soft tissue such as blood vessel or the kidney show up through the medical imaging process which radiation type should the radioactive source used emit ብሎ ይጠይቀኛል። እንግዲህ ሶስት አይነት ራዲዮአክቲቭ ሶርሶች አሉ እንደሚታወቀው አልፋ ቤታ እና ጋማ ናቸው። እነዚህ የራዲዮአክቲቭ አይነቶች ናቸው። ሶርሶቹ የተለያዩ ኤሌመንቶች ናቸው። እነሱ እንግዲህ ራዲየሽን ወይም ዲኬ ይባላሉ። እንግዲህ ከነሱ ውስጥ ሶስቱን በስፋት ነገርኳችሁ እንጂ ኒውትሮንም እንዳለ በቃሌ ስነግራችሁ ነበር። አሁን እንግዲህ የሰውነት ፓርታችሁን አስቡት። እዚህ ጋር የሰውነት ፓርቱ እዚህ ጋር ብለድ ቬዝል ኪድኒ ነው። እንደዚሁም ሶፍት ቲሹዎች ናቸው። አሁን እዚህ ቦታ ላይ በተለይ ፔኔትሬሽን ሌብላቸውን ካያችሁ የሶስቱን ወይም የአራቱን ቢሆንም ችግር የለም። ሃይሊ ፔኔትሬት በማድረግ የሚታወቀው ጋማ ፓርቲ ጋማ ሬ ነው። አልፋ እና ቤታ ፓርቲክል ፔኔትሬት የማድረግ አቅማቸው ዝቅተኛ ነበር። ይህ ማለት እነዚህ የሰውነት ክፍሎች ድረስ ገብቶ ዲቴክት የማድረግ አቅማቸው ዝቅተኛ ነው። ለምንድነው ከተባለ ሃይሊ አዮናይዝድ ናቸው። እንደዚሁም ማቴሪያሉ ምንድነው ማለት ነው እነዚህ ሃይሊ አዮናይዝድ ወይንም በፓርቲክል ደረጃ ያሉ ናቸው። ፔኔትሬት የማድረግ አቅማቸውን ብናይም ያው ዝቅተኛ ነው። ስለዚህ በሜዲሲን ቼክ አፕ ጊዜ ለኢሜጂንግ የምንጠቀመው ሬይ ጋማ ሬይ ነው ማለት ነው። መልሳችሁ ኢሚት ጋማ ወይንም ጋማ ሬይ ይሆናል ማለት ነው። ስድስተኛ ጥያቄ ዲፔንድ ኦን ዘ ኦብጀክት ዛ ሳይንቲስት አር ትራይንግ ቱ ስተዲ ዲፍረንት ራዲዮአክቲቭ ዴቲንግ ቴክኒክ ካን ቢ ዩዝድ ዋይ ዱ ሳይንቲስት ፕሪፌር ቱ ዩዝ ኤ ፖታሺየም 44 ዴቲንግ of rock that are older than 100,000 ይላል። ፖታሺየም 40 ማለት ካርገን 40 ጋር ተመሳሳይ ነው። ካርበን 14 for dating for seal and some rock ይላል። ለምንድን ነው ይሄንን የሚጠቀሙት ወይም ለምን ይመርጡታል መቼ ይመርጡታል ነው። የመጀመሪያው ፖታሺየም 40 በተመለከተ because half life of ፖታሺየም 40 or argon 40 up to 1.23 billion years ነው። half life ማለት ነው። ይህ ማለት በዚህ ሬንጅ ውስጥ ያሉትን ማንኛውም እድሜ ያለውን ነገር ዲቴክት ማድረግ ይችላል። so they can accurately determine the age of organic material older than 100,000 years ማለት ነው። መልሳችሁ ይሄ ነው የሚሆነው። ስለዚህ 1.23 ቢሊየን አመት ስላለው በዛ እንግዲህ ቢሊየን አስቡት ሚሊየን ውስጥ ያሉትን የነ ሉሲን ሁሉ ፖታሺየም 40 ከአርገን 40 ጋር ተመሳሳይ እንደሆነ እየነገርኳችሁ ነው። ስለዚህ አርገን 40 ምን ብንል ፖታሺየም 40 ያው ናቸው ተመሳሳይ ናቸው። በኋላ መጨረሻ ጥያቄ ላይ ያሉ እናያቸዋለን በድጋሚ።
ሌላኛው ካርበን 14 for dating of fossil and some rock ይላል። Because ይሄኛው ደግሞ እንግዲህ half life ቀደም ነግሬያችኋለሁ 5730 አካባቢ ነው። በ9 half life ካርበን 14 0 ይሆናል በያለው በባለፈ። ስለዚህ በ9 half life or approximately 60,000 years they can accurately determine the age of organic material. እስከ 60 ሺህ እና እንደዚህ አካባቢ 50 ሺህ 60 ሺህ 30 ሺህ አካባቢ ሆኑ ሮኮችን ወይም ኦርጋኒክ ማቴሪያሎችን ዲተርማይን ማድረግ ይችላል። ማን ነው? ካርበን 14 ማለት ነው። ስለዚህ ምክንያታቸው ይሄንን በዚህ ምክንያት እንግዲህ ፕሪፈር ያደርጋሉ ይመርጣሉ ማለት ነው። ለምሳሌ ከመቶ ሺህ አመት በላይ እድሜ ያለው ነገር ካርበንን ቢመርጡ ምንም የሚሰጣቸው ውጤት የለም ማለት ነው። ውጤት የለም ስላችሁ ተከክለኛውን ነገር አይነግራቸውም ማለት ነው። እንደዚሁም 100 ሺህ እና ከዛ በላይ ለማጥናት ደግሞ ፖታሺየም 40ን ለ50 ሺህ ወይም ከዛ በታች ለሆነ ነገር መጠቀምም እንደዛው ወጪ ነው ትርፉ ማለት ነው። እሺ ሰባተኛ ጥያቄ how can carbon dating be used to measure the age of dead organism? የሞተን ነገር እንዴት ነው ዴት የሚያደርገው ይላል። የካርበን 14 ነው አሁንም በድጋሚ ልደግመው ነው it is based on fact that living organism like tree plant people and animal absorb carbon 14 in their tissue ማለት ነው። በቲሹአቸው ውስጥ የካርበን አለ ካርበን 14 ማለት ነው። when they die ሲሞቱ the carbon 40 starts to change into other atom over time ማለት ነው በሂደት። ለምሳሌ ቀጣሉ ቆርጣችሁ ዘንድሮ ቆርጣችሁ ሆነ አፈር ውስጥ በቀብሩት ቀጣሉን ለወደፊት በስብሶ ነው የምታገኙት ያን ቀጣል መልሳችሁ ብትምሱና ብትዋጡት ማለት ነው። ልክ አሁን የነበረው ነገር ይዟት ታገኙት ያን ነገር ደግሞ መልሳችሁ አሁንም ለአመት ያህል ደግሞ ብትጠብቁት ሞር ወደ አፈርነት ተቀይሮ ታገኙታላችሁ። አሁንም ልክ እንደዚህ ይያለ ይሄዳል ማለት ነው። እየቀነሰ ነው የሚሄደው ወይም እየተቀየረ በነገራችን ላይ ኢነርጂናይዘር ክሬተር ኖት ዲስትሮይድ የሚባለውም ለዛ ነው። አንድ ሰው ሞተ ቢባል አልሞተም ነው የሚለው ሳይንሱ። ወደ ሌላ ነገር ተቀይሯል እንጂ ሰው አይሞተም ነው የሚለው በሳይንስ አካሂድ። እንስሳቶችም ቢሞቱ እንስሳቶቹ ወደ ሌላ ፎርም ኦፍ ኢነርጂ ተቀይረዋል እንጂ እንስሳቶቹ ጭራሽ አልጠፉም ነው የሚለው። እሱ ብቻውን የሚፈልግ ርዕስ ነው። ከዚህ አንግል መውሰድ እንችላለን ማለት ነው። ስለዚህ ኦቨር ታይም ሎዝ ያረገ የቀነሰ ይሄዳል ማለት ነው ወይም ቼንጅ ያደረገ ይሄዳል ማለት ነው። ናው ሳይንቲስት ካን ኤስቲሜት ሃው ሎንግ ዘ ኦርጋኒዝም ሃዝ ቢን ዴድ ኤንድ ባይ ካውንቲንግ ዘ ሪሜይኒንግ ካርቦን 40 አተም ማለት ነው። ለምሳሌ ቀድም ካርቦን 14 5730 ብያቸዋለሁ። የቀረው ሁለት ወይም ያካሄደው ሁለት ሃፍ ላይፎችን ከሆነ ይሄ ካርበን 14 ሁለት ሃፍ ላይፍን ካካሄደ እድሜው ስንት ይመጣል ማለት ነው? ወደ 11000 ምናምን አካባቢ ይሆንላታል ማለት ነው። ወደ 11000 ምናምን ሳምቲንግ እድሜ ይሆነዋል ማለት ነው። እንደዚህ ያደረገ ትክክለኛ ካውንት ያደረገ እየቆጠረ ይሄዳል ማለት ነው። ያ ኦርጋኒዝም ከሞተ 11000 አመቱ ነው ብለን እንናገራለን ማለት ነው። ሶስትም ከሆነ እንደዛው ልክ የደመርንበት እየጨመርን መሄድ ነው። ሌላው ስምንተኛ ጥያቄ list some common used element pair of estimated absolute age ነው የሚለው። ቀደም ነግራችኋለሁ ያልኩት ይሄ ነው። ኤሌመንቱ አለ እዚህ ቦታ ኤሌመንቶች አሉ እዚህ ጋር ፓረንት አተሞች አሉ ወይም ሲምቦል አለ ሃፍ ላይፋቸውም አለ። በቀደም ተከተል እንግዲህ እነዚህ ማየት ነው። የመጀመሪያው ዩራኒየም 235 ወይም ሊድ 207 በዩራኒየም 235 አቶሚክ ማስ ይቀመጣል 704 ሚሊዮን ሃፍ ላይፍ አለው። ሁለተኛው ፖታሺየም 40 ወይም አርገን 40 ቀድም ይመሳሰላሉ ያልኳችሁ ለዛ ነው። ፖታሺየም 40 1.25 ቢሊዮን ይርስ አካባቢ ሃፍ ላይፍ አለው። ሌላ ሩቢዲየም 87 እና ስትሮንቲየም 87 በ87 ሩቢዲየም ይቀመጣል 48.8 ቢሊዮን ይርስ አለው ማለት ነው። ሌላኛው ካርበን 14 እና ናይትሮጅን 14 በ14 ካርበን ይቀመጣል ስለዚህ 5730 አመት ሃፍ ላይፍ አለው ማለት ነው። እነዚህ እንግዲህ ኮመንሊ ኤሌመንት ፔር ኢስታብሊሽድ አብሶሉት ኤጆችን ዲተርማይን ማናረግባቸው ነው።
ጥሩ እሺ አሁን እዚ ላይ እንግዲህ እናንተ የናንተን አላቀም ምን ያሁን የጋ ጥያቄ አነሳለሁ የሉሲን እድሜ የትናንትና ፖታሺየም 40 ወይም አርገን 40 ተጠቅመየ ነበር ያላኩላችሁ ቪዲዮ ላይ ለምን ዩራኒየም ምን አልተጠቀምነው የሉሲ አመት እኮ 3 ሚሊዮን 3.23 ሚሊዮን አመት ነው የተባለው እንግዲህ ይሄንን ለማጥናት ዩራኒየም አይቀርብም ብዬ ጥያቄ አነሳው ለራሴ እናንተን ጥያቄ አላቀም ስለዚህ እዚህ ጋር መጥቼ 1.2 ቢሊዮን ከመወሰድ ይልቅ 704 ሚሊዮን ለማጥናት አይቀለኝም ወይ ብላችሁ የሆነ ጥያቄ ብታነሱ መጀመሪያ አንደኛ እንደምናጠናው ይወሰናል ብያችኋል ዩራኒየም ሰው ውስጥ የለም ዩራኒየም የሚባለው ኤሌመንት በሰው ውስጥ የለም ሁለተኛ በሊቪንግ ኦርጋኒዝሞች ውስጥ ዩራኒየም የለም ስለዚህ ምንም መረጃ ልናገኝ አንችልም ዩራኒየምን ብንወስድ ማለት ነው ወይም በዩራኒየም መፈለግ አንችልም ማለት ነው ስለዚህ ትናንትና ፖታሺየም አርገንን ይወሰር ነው አርገን ጋዝ እኮ በሉሲ ቅሪታ አካል ላይ ወይም ሉሲ በተቀበረችበት አካባቢ የነበረ ሌላ ህይወት ያለው ነገር ከሷ ቅሪታ አካል ሄዶ ቀልጦ ወይም በከፍተኛ ሙቀት ከቀለጠ በኋላ ሜልት ሲያደርግ የወጣው ጋዝ ነው አርገን ከዛ እሱን ወስደን ነው በሃፍ ላይፍ ያጠና የተጠናው እንደዚህ ቢደረግ ዩራኒየም የሚባል በሰው ላይ ስለሌለ ነው 704 ሚሊዮን አመት ለሰው ሊማጥኛ ወይም ለእንሰሳት ለጽዋት ለቅሪታ አካል ብዙን ጊዜ ለጂኦሎጂካል የማይመረጠው ማለት ነው ለሌሎች ግን አስፈላጊ ለሆኑ ነገሮች ይሆናል ሌላው እዚህ ጋር ደግሞ በጣም የሚያስገርመኝ ሩቢዲየም 87 ስትሮንቲየም ስንት ነው አዎ 87 48.8 ቢሊዮን ይር ይላል 48 አስባችሁታል መሬት ስንት አመት ነው ሃፍ ላይፏ እንግዲህ ላይፏ የመሬት ላይፍ ተብሎ የሚጠራው እኔ ባለኝ መረጃ ወደ 13 ቢሊዮን አመት ነው ታዲያ 48 ሩብ እንኳን ሳይ ሩብ ሃፍ ላይፍ እንኳን ሳይሆነው ነው ይሄ ሩቢዲየም የሚባለው ኤሌመንት እንግዲህ መሬት ራሷ ላይፏን የምትጨርሰው ማለት ነው እሺ ወደ 9ኛው ጥያቄ ልሂድ right after scanning using radiation for diagnosis does the body remain radioactive ይላ ይጠይቃል is it harmful to approach to irradiated person ይላ አሁን ይሄጋ ምን መሰላችሁ አሁን እነዚህ radioactive elementsዎች በሰውነታችን ውስጥ ከገቡ በኋላ እዛው radioactiveዎቹ እንዳሉ ይቀመጣሉ ወይ ጉዳት ያስከትሉም ወይ ብላችሁ ጥያቄ አንስታችሁ ወይም ልታነሱ ትፈልጉ ይሆናል ወይም እስከምን ድረስ ነው የሚቆዩት እነዚህ elementsዎች ጉዳቱስ ብላችሁ መጠየቃችሁ አይቀርም ጉዳቱ ማለት elementsው አብሮን ሰውነታችን ውስጥ ይኖር ይሆን ለምሳሌ ልብ ላይ ኢንጀክት ቢደረግ እዛው ልብ ውስጥ ይኖር ይሆን ለብዙ ጊዜ ይቀመጥ ይሆን ወይስ ምንድነው የሚሆነው ጭንቅላትም ላይ እንደዛው ለተለያየ የሰውነት አካል ላይ ከገባ በኋላ ጨረሩ እዛው ጎጆ ሆኖ ይቀር ይሆን የሚል ጥያቄም ይኖራል ያው መልሳችሁ ምንድነው not radioactive or contaminated radioactive አይኖርም ለተወሰነ ጊዜ ለጥናት ብቻ እዛው ለህክምና ከገባ በኋላ ይጠፋል ከዛው ውስጥ ማለት ነው ከሰውነታችን ውስጥ ይጠፋል ልክ እንደምንድነው የሚላችሁ እዚህ ጋር ኤክስሬ እና ሲቲ ስካን እንደምትጠቀሙት ነገር ለምሳሌ ሲቲ ስካን ስትጠቀሙ ወይም ኤክስሬ ውስጥ ማሽን ውስጥ እንግዲህ የገባ ሰው ካለ ወይም ከናንተም ውስጥ ቼክ አድርጋችሁ ከሆነ ላንዴ ኤክስሬ ውስጥ ምን ያህል እንደሚጨንቅ እንግዲህ ያዩት ይነግሯችኋል እናንተም ባታቁት ማለት ነው ልክ እንደዛ ነው ከኤክስሬው ሲወጣ ግን ሰውየው ምንም አይሆን ኖርማል ነው ኤክስሬው ላይ ሆኖ ግን የሆነ ከፍተኛ የሆነ ብርሃን ነገር አለው የሆነ ጉዳት የሚያመጣበት የሚመስለው ህመም የሚያሳምመው የህመም ስሜት ነገር ይታያል ግን ደግሞ ከኤክስሬ ውስጥ ከወጣ በኋላ ምንም እንትን የሚሆነው ኖርማል ነው ልክ ራዲዮአክቲቭ ኤሌመንቶችም እንደዚህ አይነት ባህሪን ያላቸው ለህክምና ለዲያግኖሲስ አንዴ ስንጠቀማቸው ብቻ የሆነ ስሜት አላቸው ከዛ በኋላ ግን የለም ራዲዮአክቲቭ ኤሌመንቱ በሰውነታችን ውስጥ አይኖርም ማለት ነው የዛሬው ቪዲዮ ይሄንን ይመስል ነበር ስለተከታተላችሁ አመሰግናለሁ በሚቀጥለው 7.4 መጽሐፋችሁ ላይ ያለውን አቀርባለሁ በቅርብ ልክላችኋለሁ ለዛሬው ቻው